የአዲሱ ዘመን መዳረሻ ልዩ ፕሮግራማችን ከቅዳሜ ከሰዓት ወደ እናንተ እየደረሰ ይገኛል። እንግዲህ አስቀድመን እንኳን አደረሳችሁ ለማለት እንወዳለን። የበዓል ስሜቱ በየቦታው አለና ሀገራችንን ሰላም አድርጎ ሁላችንንም ደህና አድርጎ አዲስ ዘመን መጣመጣው ያለ ነው ዘጊ። እህ በዓላትን የሚያደምቁ ነገሮች አሉ አይደለ? ቄጤማ እሺ፣ ቄጤማ ሌላ በዓላትን በጣም የሚያደምቁልን የለመድናቸው የበዓል ሙዚቃዎች በተለይ ደግሞ አዲስ አመት ሲመጣ ፋሲካ ሲመጣ ሁሉም የየራሳቸው ሙዚቃዎች አሏቸው አይደለ? አዲስ አመት ሲመጣ አሁን ከጋሽ ጥላሁን ሙዚቃ ጀምሮ ከድሩ የ13 ወር ጸጋ ማለት ነው የአስቴር አለ አይደለ? አበባይ አትቀስቅሽ ያ መልማል አለ። ከዛ ወደ እንግዳችን ስንመጣ የበዓል ሙዚቃ በጣም ማነረሳው በተለይ ደግሞ ሚሊኒየሙን ያስታውሰናል አይደለ? የቴዲ አበባዮሽ አዎ በጣም የኛዎቹ ሆብለን መጣን ሆብለን ሆብለን መጣን እነዚህ ሙዚቃዎችን እንግዲህ የሰራ ነው አማኑኤል ይልማ። ስለዚህ በዓላችንን የሚያደምቅልን አንዱም እንግዳችን አማኑኤል ይልማ ነውና አማኑኤልን በምን ሙዚቃ ልቀበለው? በቴዲ አፍሮ በሰራው በሱ እስቲ ጀምረው እስኪ አብረን በለው የኔን ድምጽ ፈራውት እንኳን አደረሰን እስኪ አብረን ጫውተው ጀመርነው ይኸው ታርከን ለዓለም እንዳይለያየን ዘለዓለም ለዓለም በልዩ ሙዚቃ ነው የገባነው እንዳልሽው ሚሊኒየምን የሚያሳውስ አይደለም? በጣም ደስ ይላል። በየአመቱ ይሄ ሙዚቃ በመጣ ቁጥር ወይም በአመት በዓል አዲስ ዘመን በመጣ ቁጥር የሚታወስ ነውና የዛ የታሪክ አካል ስለሆንክ በጣም ደስ ይለናል። እንኳን ደህና መጣህልን እንኳን ቆንጆ በሰላም ደረሰ እንኳን አደረሳችሁ። መዳረሻው እንግዲህ በጣም ወዶ ዘፈን ነው ሚሊኒየምን የሚያስታውሰን። ሌላው ታሪኩ ደግሞ ባጭር ጊዜ ውስጥ በአንድ ቀን ውስጥ እንዳጋጣሚ የተሰራ የቴዲ አበባዮሽ ባንድ ቀን የተሰራ ስራ ነው። አንዳንዴ ይገርማል። አንድ ሙዚቃ አንዳንዴ ወር ይፈጃል፣ 6 ወርም ሊፈጅ ይችላል ካልመጣልህ። እንዳጋጣሚ ሆኖ ግን የነበረን ኢነርጂ በጣም አሪፍ ነበር። ጊዜውን ብታስታውሱት ከሆነ እና በዛ ኢነርጂ የተሰራና ሰው ሁሉ ይወደደው በጣም ትልቅ ዘፈን ነው። በጣም ደስ ይላል። በጣም አማኑኤል እንግዲህ በብዙ ሙዚቃዎች ነው መናቀህ ከአንተ የሰራህላቸው እንግዲህ አሁን ስማቸውን ብንዘረዝር ልናስቀር ስለምንችል በጣም ብዙ ናቸው። ግን የበዓላት ሙዚቃዎችም سنስተውስ እንዳልነው የኛዎች አለ የፋሲል ደሞ የበዓላት ሙዚቃዎችም ደሞ ተሰራለህና አማኑኤል አሁን ላይ በተለይ እንግዲህ በብዙ የሙዚቃ ስራዎች እናቃለን በዳኝነትም እንደዛ አሁን ላይ ግን ምን እየሰራህ ነው? ከአመት በዓል ባንድ አሁን ሻውን ነው የመጀመሪያ አሁን ዳጋጣ አሁን አዲስ ስቱዲዮ ሴት እያረኩኝ ነው። አዲስ ስቱዲዮ አንድ ቦታ ላይ ወደ ካዛንቺስ አካባቢ በራሲው መኖሪያ ቦታ አካባቢ ፎርም እያደረግን ነው። ብዙ ሰዎችን ፕሮዲስ ለማድረግ አዳዲስ ስራዎችን ለመስራት መቼም አንዳንድ ጊዜ ለሙዚቃ የማይመቹ ጊዜያቶች አሉ። ግን ታው ተስፋ መቁረጥ አያስፈልግም እና ለሙዚቃ ይሄኛው አመት በተለይ 2015 ለሙዚቃ ብቻ አይደለም በሁሉም ሴክተር ትንሽ በኮሮናውም በአንዳንድም በጦርነቱም ባለው ነገር ላይ ጥሩ አልነበረም። ግን አመታት ብንለው ይሻላል ያለው ጥቂት አመታት ትንሽ አስቸጋሪ ነበርና ግን ሁሉ ጊዜ አዲስ አመት በመጣ ቁጥር አዲስ ነገር መመኘት አለበት መታገል አለበት። ስለዚህ አዲስ ስቱዲዮ ያዘጋጀን ነው እንደጋጣሚ ሆኖ ብዙ ሙዚቀኛ የሚሳተፍበት የኔ ብቻ አይደለም የኔ ቢሆንም ስቱዲዮ ግማንም ሙዚቀኛ መጥቶ እንዲሰራበት አዳዲስ ልጆች እንዲወጡ ከዚህ በፊት የነበሩት የኢትዮጵያ የሙዚቃ ቅርጾች በተለይ ኑሮሃ ባንድ ይዘው የመጡትን ነጋሽ ባህሩ መሰንቆ ጨዋታዎችን ትልልቅ ግጥሞችን ታቃቸዋለ። አውዳመትንም ስታነሱ ለምሳሌ የአውዳመት ዘፈኖች በጣም ትልልቅ ዘፈኖች ናቸው ሲሰራ የነበረ ስፔሻሊ ከ50ዎቹ 60ዎቹ 70ዎቹ ስንመጣ። ስለዚህ ያንንም ነገር ለማድረግ ትንሽ ጠንካራ ሰዎች ሆነን ጥሩ ድምጻያኖች ለማፍራትና ኢትዮጵያ ካለር ያላቸው ሙዚቃዎችን ለመስራት እያሰብኩ ነው ማለት ነው። አዎ አውዳመትና ሙዚቃ ግድ ነው ማይነጣጠሉ
አሁንነት እንደ በጣም በጣም ሁሉ ግዜም ቢሆን እውነት ነው እውነት የባህል ያለህን ስሜት ነገርን ባህል ሁሌ ሲመጣ ደስ ይላል አንዳንድ ያው ባህላቶች ሁሉ ግዜ ከቤተሰብ ጋር ነው ተሳልፈው የቤተሰብ ባህል ነው እንደገና ደግሞ ትዳር ያለው አማች በሚባለው ነገር አንዱ ቤት ሄዶ ይበላል እዛኛው ቤት ሄደ ነው መትበለው እና በዓላት በጣም ደስ ይላሉ ሌላው ግን አዲስ አመት የሚለየው ብዙ ነገሮችም ያሉበት ነገር ነው ለምሳሌ ክረምት ከሚለው አይደለ ከረመ ከሚለው አስተሳ ወደዚህ ስትመጣ ብዙ አዲስ ሐሳቦችን ይዘመት መጣበት ነው በትምርትም በተማሪዎቹ ወደሚቀጥለው ክፍልም ያልፉበት ጊዜ ነው አዲስ ኢነርጂ ነው ቀደም እንዳልኩኛ ሙዚቃ ምን ሰራው እንደ ሰዎች ደግሞ አዲስ ሐሳብ ይዘ መምጣት አለብህ ተስፋዎችም ይዘ ነው መጣውና አዲስ አመትን በተለይ በተለየ ሁኔታ ነው እኔ ደስተኛ ሆኜ ማከብረው አሁን ከሰራቸው ሙዚቃዎች በተጨማሪ እንግዲህ ሁሌ በተለይ አዲስ ነገር አዲስ አመት ሲመጣ ወደ አዲስ ነገር ወደፊት አይደለም እናስበውና ወደፊት ምናልባት አማኑኤል አዳዲስ ልጆች የማፍራት አዳዲስ ልጆችን በደንብ የማብቃት ስራ የመስራት ሐሳብ እንዳለህና ቃለን ከአዲሱ ስቱዲዮ ጋር ተያይዞና ለዚህ አመት ምናልባት የሰብካቸው ነገሮች ይኖራሉ አዳዲስ ልጆችን ለናመጣው ወደኛ አንቺ በስተቀር ማለት ያስተውራል ጥሩ ነው እንዴ ዳጋጣሚ አንድ ሁለት ሶስት አመት ይሆናል ከቴዲ አበባዮሽ በዛ ጊዜ ግን የማዲንጎን በህይወቴ ለምነፍስኝ ማራውና የብርሃኑን አንበሳው ጋሳን በዛው አካባቢ ነው የሰራው እና ሁለቱ ዘፈኖች በጣም ሂት ነበሩና በተለይ ዲያስፖራዎች ወደ ኢትዮጵያ የገቡበት 2000 አንረሳው በኢትዮጵያ ውስጥ የተከበረውን ባልና ከዛ በኋላ ደግሞ በእኛዎቹ በነለምለም በነራሄል በነዘቢ በሰራውት ሆብለን መጣን እና ዜማ ግጥም ቅንብሩን ነው የሰራውት በነገራችን ላይ 3 አመት ነውና አንዳንድ ግጥሞቹ መልክቶቹም ደስ ይላል ታየኛው ዳመት ጭሱ ሰላም ፍቅር ይላል መንፈሱ እናም ይልክ አሪፍ ነገሮችን የምትጠራበት ካለንበት ነገሮች ውስጥ ምን እንወጣበትና እነዚህ አይነት ስብከቶች ያሉት ዘፈን በጣም ሂት የሆነ ዘፈን ነው ጥሩ ነው የመጣው በዛው ልክ ደግሞ አሁን እንደጋጣሚ የናንተን ፕሮግራም ኢቢኤስን በዛ ጋጣሚ ማመስገን ፈልጋለሁ ለጥበቡ ለኪነ ጥበቡ በጣም ጥሩ ጥሩ ሰዎችን እያየን የመጣንበት አጋጣሚ ተፈጥሯል ላለተም መሰገኑ ይገባል ምክንያቱም ኪነ ጥበብ በራሱ መንግስትም ሌሎችም ብዙ ሚናዎች መጫወት ያለበት ነው ለብዙ ነገር ይጠቅማል በባህልም በፖለቲካም በሁሉም ነገር ጥበብ የሌለበት ነገር የለም በኤችአይቪ ሲነሳ ግዴታ ያስፈልጋል ጦርነት ሲነሳ ሁሉ ጊዜ ኪነት ያስፈልጋል እና በዚህ ላይ አዳዲስ ልጆችን በማምጣታችሁ በጣም ደስ ብሎኛል እና አንደኛውም ቃል ለመግባትን ፈልገው በዜማ ማን በኔ ስቱዲዮ ባለፈው እናንተ ጋር ያየኋት ልጅ አለች ማልሳሳት ማህሌት ናት እና ዜማ ማን ስቱዲዮ በ2016 እናንተ ግማሽ መንገድ አምጥታችኋል እኛ ደግሞ ሙሉ ለማድረግ ዜማ ግጥም ቅንብር ለመስራት ቃል ገባለሁ ማህሌት ይሄ ትልቅ የምስራች ነው በጣም 2015 ላይ እኛ ጋር እንግዲህ ከኛ ጋር ቤተሰብ ሆኖ ቅዳሜን ከሰዓት ለማሳለፍ ብዙ ልጆች መተው ድምጻቸውን አሰብተውናል ከዛ መሃል መሃሌትን አነረሳትም እና መሃሌትን ምናስተውሳት የዛኔ ዘፍና በነበረው ዘፈን ይወሉ እሱን ትዘፍልልንና ቦታውን ተቀይርና እዚህ ጋር ተመጣለች መሃሌት እንግዲህ ሞክር ያለ ዘፈን ለማምጣት እዛ ሆነሻ በቅድሚያ እንኳን ደስ አለሽ እንኳን ደስ ያለሽ አዲስ አመት ትልቅ የምስራች ይዞልሽ ነው የመጣው እንዴነው አገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆሱ ሶኖብኝ ሲያከንፈኛ መሼ ከቅቤው ከማሩ ከሸቱ ቀምሼ ናፍቆሱ ሶኖብኝ ሲያከንፈኛ መሼ ደስ ይላይ ነው ቤቷ የሚያምረው አንገቷ
يا فكر انغوچا واهوي يا ميمجنوبت عجبنا يا هولو كل اگر واهوي يا وبت الدراش عجبنا انا تعلم دسي واهوي يب ليلى على وكش عجبنا منفسي ركال واهوي كل بيت زيت عجبنا باتينا كومبولشا كميسين هاروم ينشك ياجر ينعيد تقبو جمعنا جبولو والرهيد كابي يتجو يدومو عيتا فان كلبي ማለት እንግዲህ ከዛኛው ቦታ እዚህ ጋር በሰላም መጣሽ አረፈሉ እና መሰግናለሁ መጣው እንግዲህ አዲስ ዘመን ትልቅ የምስራች ይዞልሽ ነው የመጣው በቅድሚያ ምስጋናሽን አቀርብለትና ሰግናለሁ መጣው እግዚአብሔር ያክብርልኝ በጣም ሞደው ግጥምና ዜማ ደራሲና ቀናባሪ ነው ስራዎቹን በጣም ወዳለሁ እናንተንም በጣም አመሰግናለሁ ስለአገኘሁ በጣም ደስ ብሎኛል እሺ እኔም በጣም ደስ ብሎኛል በዚህ አጋጣሚ አሁንም በዜማ ማን ስቱዲዮስም በኢቢኤስም ከዚህ በኋላም እንደዚህ አይነት እንትጆች ማለት ብቻ ሳይሆን በቀጣይነት አብረን እንደምንሰራ ቃል ገባለሁኝ ምናልባት ቅርብ ጊዜ ቢዚ ነን ግን ከጥቅምት በኋላ ስራ ትጀምራለች እግዚአብሔር ከረዳን ደግሞ ለሚቀጥለው በዓል የሷን ስራዎችን ይዘን እንቀርባለን ተመለሰን በዚሁ እድሜና ጤና ይስጥልኝ ለጃፋን እንግዲህ ايه بمحبره ميديا لا عندك قال لا فايرال ميل فايرال فايرال برك انا لا بريك يكبابلو شال تطفشكو بتاع ميغر مدمص نو ايه كلامي كسات كي 7696 مولونا ويم صافونا نون لالن هول غزي كنزا مكاكل عند اطروفات نتش نا ايه فيمس مول انديت نو بتاع بالك كي وكنا انديت تشكمش مالت نشي كبدال ብዙ ሰው አክቲ በእንትን ባበሻ ቀሚስ ለብሼ ምናምን እዚ ላይ ስላየኝ ብዙ ሰው አይለየኝም ግን ያው መንገል ላይ ነው ወለዩ አምናምናም የታሰው አዎ ይልሽ ነበር አዎ በጣም ብዙ ሰውና በጣም ደስ ይላል በጣም ወንጥሮ አጋጣሚ ፈጥሮኛል ብዬ አስባለሁ በዛ ምክንያትም ያው ብዙ ድሎችን አግኝቼበታለሁ ምናምንና በጣም ጥሩ ነበር ጥሩ ነው በጣም እንኳን ደስ ያለሽ በድጋሚ አማኑኤል እንግዲህ ቀደም ይሄን ነው ለለህ የነበረው እኔም አዳዲስ ልጆችን የማብቃት ልክ ይሄንን ስራ የማሳደግ ሐሳብ እንዳለ ስለማቅ ነው እንጂ ይሄ በእናንተ የሚጀመረው ነገር ወደ ልጆች የሚቀጥል ያስባሉኝ እዚ ላይ አማኑኤል ይሄን ነገር ብትል እሺ እንግዲህ ከዚህ በፊት ያው አይደል ላይ ስዳኝ ታቃላችሁ ይሄኛው ግን ቀላል አቋራጭ አይደለም እናንተ የመጣችሁበት ማለት ብዙ ፍልማት ሳይኖረው ብዙ ባንድ ሳይፈጅ እንደዚህ አይነት ሰዎች መውጣት ቀላል አይደለም ፕሮሞሽኑ አንደኛ የሚዲያችሁንም አቅም ነው የሚያሳየው በነገራችን ላይ በጣም ወደው የቤተሰብ የሆነ ሚዲያ ነው በጣም ነው ሪስፔክት ያለኝ በጣም ነው ማከብረው ኢቢኤስን በዚህ አጋጣሚ ኢንተርቴን ያረጋል ትንሽ እቺ ፈታለ በነገራችን ላይ ብዙ ሰዎችም አንዳንዴ ስትረስ ላይ ጭንቀት ላይ አንዳንድ ነገር ውስጥ ነው ያለውና ትንሽ ያስተማረም ፈታ የሚያደርግ ነገር ያስፈልጋልና ሙዚቃን በዚህ መንገድ ስታመጡት አይጠበቅም ምክንያቱም የተለመደው ወይ በባንድ በመናምን ያረክ በውድድር በአይድል መናምን ነውና ይሄኛው መንገድ ደግሞ ለብዙ ልጆች ቻንስ ይፈጥራል በተለይ እንደሱ አይነት አሁን አይነት ግሮሮ ያላት ልጅ ለዚህ አይነት ድምጽ ያላት ልጅ በብዙ መንገድ ውስጥ በቀላሉ ያገኛነት ቦታ ነው ስለዚህ ብዙ ድምጻያኖች የጥበብ ሰዎች በዚህ ሊጠቀሙ ይችላሉ ብዬ አስባለሁ በጣም በርቱ ጎብዙበት ነው ማለት ነው ወነተ እኮ ነው ግን አሁን እንደ ዳይት ጽጌ ስናስብ ነው ሃና ትንሽዋለች አሁን ትልቆናለች ነገር እንደ ዳይት ማለት በእንደ ዳግማዊ ብዙ በአይድል በቃ በልተው
የመጡ ናቸው ገባ ይሄ ደግሞ እንዳልከው ነው አቋራጭ ነውና እናልባት ማህሌታውን አይደል ላይ ቀርባ ቢሆን ወዲያው ታልፈልሽ ነበር መትባል ወይ ሳጣ ናት እንደዳኛው ነው ይስለኛል አይደል ላይ በጣም አንዳንዴ ሙዚቃየት እንደሚደርስ አይታወቅ እና በጣም የተቸሹ ዘፋኝ አንዳንዴ እኔ የተለያየኩት ለሰራ ሁሉ ቱርጂ ሊድ ያለ ዘፋኝ አለ ስለዚህ ጥንቃቄ ያስፈልጋል ሙዚቃ አይሆንም ብለው አዎ ስለዚህ ብትናገረው ጥንቃቄ ያስፈልጋል የማን እንደሚደርስ አይታወቅም የማን ትላንትና ያየው ነበር የስዋሉ ታይዌሽንና የዳዊት ጽጌ አይደለም የተወራረበት ነው ታቸውን ስታዩ ምን ያህል እንዳደገ ያው ይገራል ድምጽ በሂደት እና የዛን ጊዜ ነው ራትችልም በቃ ወጣ ምናን ብለው ቢሆን ኖሮ አሁን ትንሽ የሚሰማ ነገሮች ነው ትንሽ ጥንቃቄ ይፈልጋል አይደለ ስለዚህ ካንዳንድ ነች አዎ እንደ ዳኛው ነው ነው ግን እኮ እዛ ጋር ምን ጥያቄ ነው አሁን የታዳኘቹ ደግሞ እንዳጋጣሚ ሆኖ ማንም ሰው ቢዳኛት ለምሳሌ በኖርማል በባዶ የለምን ኢንስትሩመንት ነው የተጫወተችው እና ይሄ ቱባ ድምጽ ምን ነው ለሆነ አይደለ የሰማው ሪኮርድ ያደለም አይደል አሁን የሰማነው አይደለም ማይ ማለት አይደለም አይደለም ላይቭ ነው ዘፈነችው እንደዚህ አይነት ድምጽ አይናትና እኔ ብቻ ሳልሆን ሎደፍት በእኛ ስቱዲዮም ብዙ ደራሲ እንዲያገኙት ቻንስ እንሰጣለን ከፍታለን እና መበረታታት ነው ያለባት ሎደፊቶ አልበም ወደ አልበም ደረጃ እየጠነከረች ምት ይችላልችን እቺ ትንሿ ነገር በጣም ትልቅ ይሆናል ብዬ ነው መገመተው ጥሩ አጋጣሚ በጣም ጥሩ አጋጣሚ ነው እንዳልነው አዲስ አመት በጣም ትልቅ በረከት ነው ይዞልሽ የመጣው እንግዲህ ውስጥሽ ያለው ነገር ይሄ ኢቢኤስ ቴሌቪዥን የፈጠረልሽ መልካም አጋጣሚ ተጠቅመሽ ነው እንደነ ያደረግሽው ስለዚህ አሁንም ኑ ነው ምንለው ግን ከመሰናበታችን በፊት ጸጋ የድምጿን መስማት አለብን ድምጿንም እንስማ ሐሳቧንም እንስማ እንጂ ትልቅ ድል ከሐሳቧን እንነሳ በመጀመሪያ እንኳን አደረሳችሁላችሁ እንኳን አውራ ደረሰ አዲስ አመት እውነትም ትልቅ በረከት ይዞ ነው የመጣው እና ለማለት ደንግጫለሁ ነው ስቲል አይዞሽ ለካል ተበኩም ነበር እጅግ በጣም ደስ ብሎኛል እግዚአብሔር ያክብርልኝ እና ደግሞ ጥሩ ስራ እንደምሰራ አምናለሁ በድጋሚ እንደምንገናኝ ተስፋ አደርጋለሁ በጥሩ ስራ እና በጣም ደስ ብሎኛል ቅዳሜን ከሰዓት ላይ ቀርቤ ደግሞ ይሄንን እድል በማግኘቴ እጅግ በጣም ደስ ብሎኛል እና እግዚአብሔር ያክብርልኝ በጣም አመሰግናለሁ የክረምቱ ወር አልፎ ለበጋው ለቋል ሜዳው ሸንተረር ጋራው ባበቦች ደምቋል ሸሞን ማናይ ውብሽ ቅርቅሩ እንዳማረብህ ናልኝ እኔ ኩሩ በወራት መጀመሪያ በአዲስ አመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ አበባይ ሆይ ሲባል ሆያ ሆየው ሲጨፈር አውዳመት እንዲያምራል ካንተ ጋራ ይሰምራል እንኳን አደረሳችሁ እንኳን አደረሳችሁ እስኪ ለለለለም እስኪ ለለለም በሉላችን እንኳን አደረሳችሁ እንኳን አደረሳችሁ እስኪ ለለለለም እስኪ ለለለም በሉላችን ሆይ ሆይ እንኳን አደረሳችሁ እንኳን አደረሳችሁ እስኪ ለለለለም በል እስኪ ለለለም በሉላችሁ በጣም ይገርማል ደስ የሚል ነገር ነው አዲስ አመት ሊመጣ ሲል እንደዚህ አይነት አዲስ ነገር መስማት በጣም ደስ ይላልና መቼ ነው ስራ የሚጀምረው ማለት ነው አዎ ማህሌትን በዚህ በሲንግልም ላንለቅ እንችላለን ባል ነው ራሳችንን ይዛት እንችላለን ወይም ደግሞ ኬቢኤስ ጋር ልንሰራው እንችላለን ሰፊ ስራ ነው በሲንግልም አናስብም ስለዚህ እግዚአብሔር ከረዳን ለሚቀጥለው በዓል እንግዲህ ፍለፍታችን ላይ ገና ማካቢ ሊሆን ይችላል ያው ስራው ከባድ ነው እንደምናወራው አይደለም በጣም ይሄንንም ጸደሙ በደንብ ተጠቅመን አሪፍ ነገር ለማሰማት እንግዲህ በድጋሚ አሁን ቃል ገባለሁ አዲስ አመት የሰላም እንዲሆንላችሁ አገራችንን ሰላም እንዲያደርግልን እኛም ደግሞ ጥሩ ምክንያቱም ዘፈን ከበሮ የሚሞቀው ራሱ አገር ሰላም ሲሆን ነው ስለዚህ ለሙዚቃው ለሁሉም ነገር አዲስ አመትን ከወዲሁ አገራችንን ሰላም እንዲያደርግልን
ጤና እንዲያረግልን እመኛለሁ። አሜን። እናንተንም እጅግ አርጌ አመሰግናለሁ። እኛም በጣም እናመሰግናለን። እናመሰግናለን። ዛሬ አክብረልን ላለን ነገር ምን ተናገርኩት እሾ ብቻውን አግሬም በዳብሰው እንዴት መራመጃ መሄጃ ያጣልሰው አረግናናይ አሄ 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 አሄ